ስሜ መሐመድ ተካ ይባላል። በደቡብ ክልል ጉራጌ ዞን መስቃን ወረዳ የእንሴኖ ስሜ ቀበሌ ግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ በዛሬው ዕለት ያው ከአቶ ናስር ሳይድ ቤት ያው ፒክስን በመጠቀም የበቆሎ እህል የማከማቸት ስራ ስለምንሰራ አብረን እንከታተል። አቶ ናስር፣ ዛሬ በተነጋገርነው መሰረት ያው በቆሎ እንደምታከማች ተነጋግረናል። በተነጋገርነው መሰረት የሚያስፈልጉን ቁሳቁሶች አዘጋጅተሃል? ጠየከኝ መሰረት ሁሉንም አዘጋጅቻለሁ። በጣም ጥሩ። አቶ ናስር እንግዲህ እስቲ ያዘጋጃቸው እቃዎች አሳይ፣ አንድ ባንድ አሳየኝ። አዎ፣ ቁሳቁስም ላሳይ አዘጋጅቻለሁ። ከዚህ በፊት የምጠቀመው በዚህኛው ነበር። ይሄ ነበረ፣ ይኸው ይሄ ነበረ። ቢክሱን ደግሞ አዘጋጅ ባልከኝ መሰረት አዘጋጀው። ይኸው እንደገና ስባጎ ማዘጋጀው፣ ይኸው ማሰራ ማዘጋጅቻለሁ። እንትንም እቃ አዘጋጅቻለሁ ላስገባበት። እንደገና የተበጠረ በቆሎ ይኸው አዘጋጅቻለሁ። እንደገና ደግሞ ቤትም የጸዳ ሁሉ ነገር አስጥቼ ነው የጠበቅኩት። በጣም ጥሩ። እንግዲህ አቶ ናስር አመሰግናለሁ። አዘጋጅ ያልኩ ቁሳቁስ በሙሉ በሚገባ አዘጋጅተሃል። እንግዲህ ወደ ስራው እንግባ። እሺ። ግን ይሄ ከድሮ ከረጢት የአሁኑ ከረጢት በምንድን ነው የሚሻለው? የሚሻልበትን እንትን ቢያሳዩ። በጣም ጥሩ ጥያቄ ጠየቁኝ። እንግዲህ የቀድሞው ከረጢትና የአሁኑ አዲሱ ፒክስ ልዩነታቸው፣ በቀድሞው ከረጢት ስንጠቀም የግድ ኬሚካል ያስፈልጋል። ኬሚካሉም ያው መደጋገም የግድ ይለናል ረጅም ጊዜ ለማቆየት። ሌላው ደግሞ የአዲሱ ከረጢት ጠቀሜታውና ልዩነቱ ምንድን ነው? አሁን ይሄኛው ሶስት ልባስ ነው ያለው። ያውም የመጀመሪያው ያው ኖርማል ማዳበሪያ ነው የሚመስለው፣ ግን በውፍረቱም በስፋቱም በምንም አይገናኝም ከዛኛው ጋር፣ ልዩነት አላቸው። ሌላው ደግሞ ከውስጥ ሶስት ማለት ሁለት ፕላስቲኮች አሉ። እነዚህም ለነቀዙ አየር በማሳጣት እንዳይፈጠር የሚያደርጉ ናቸውና እነዚህም ቢያንስ እስከ 3 ዓመት ድረስ ማከማቸት እንችላለን። ይሄኛው ግን ያው ለማቆየት ከፈለግን በአመቱ ቢያንስ 2 ጊዜ መደጋገም ኬሚካል ያስፈልገናል። ለዚህም ሌላ ትልቁ ጠቀሜታው ምንድን ነው? የአዲሱ ፒክስ ኬሚካል አያስፈልገንም በአዲሱ ፒክስ ስናከማች። ይሄኛው ግን በቀድሞ ከረጢት የግድ 2 ጊዜ መደጋገም አስፈልጋል። ይሄ ደግሞ ከጤናም ጋር የተያያዘ ነገር፣ አንደኛ ስናሽ መድኃኒቱ ስንለውስም ጭምር ያው ከጤና ጋር የተያያዘ ጉዳት እንደሚያደርስ ይታወቃል። እንደገና ደግሞ በምግብነትም ስንጠቀመው በዛው ልክ ሰው ጤና ላይ ጉዳት እንደሚያደርስ የግልጽ ነገር ነው እና ልዩነታቸው ይሄ ነው የሁለቱ። እሺ መሐመድ፣ አጠቃቀሙን አሳየን። እሺ፣ ወደ ስራው እንግባ። አሁን እንግዲህ ያገዝከኝ፣ ወደ ስራው እንገባለን ማለት ነው። በመጀመሪያ ሶስቱን እንትኖች እነጣጥላለን። ሶስቱ ከረጢቶች የመነጣጠል ስራ ነው የምንሰራው። ከዛ ሁለቱ ፕላስቲኮች ላይ አየር መውጣት መግባቱን ወይም ቀዳዳ መሆኑን አለመሆኑ እናረጋግጣለን። አሁን አየር መውጣት መግባቱን ፕላስቲኮች አንደኛው ፕላስቲክ እናረጋግጣለን። ይሄ ቀዳዳ እንደሌለው አረጋግጠናል። ይሄኛውም ያው ቀዳዳ እንደሌለው አረጋግጠናል። አሁን ሁለቱም ፕላስቲኮች ቀዳዳ እንደሌለባቸው አረጋግጠናል። ቀጥታ አሁን እህሉ ወደ ማስገባት እንሄዳለን ማለት ነው። ትረዳኛለህ? እንታ በዚህ አፍህ ተወሰነ። በቃ
ይሄን ያዝልኝ። የስም ፕላስቲኮች ያው ማዘናቸው መገናኘቱ እናረጋግጣለን። ለን ያ ሁለቱም ፕላስቲኮች ማዳበራው ላይ እንተታለን። ታስ ቀስ በቀስ የመሙላት ስራ ነው የሚሰራው ማለት ነው። እንግዲህ ቀስ በቀስ አየሩ ቀስ ያን ፕላስቲኩ እንዳይቀደድ ጥንቃቄ ያደረግን እንደዚህ እየተቀጠቀ ነው እንዴዳል። ያ ሰላም ያ ሰላም ይሄ አሁን አስበቀስ የሚገባው ነገር ያው ቡቁሉ ባንዴ በብዛት ሲገባ ያው አየር ክፍተት ስለሚያገኝ አየር ሊቀርብን ይችላል። እንደዚህ አስበቀስ ያስገባል እየተቀጠቀ ነው እንዴዳል። እሺ አሁን ይሄ የግድ ያው እስከ 3 አመት መቆየት አይጠበቅብህም። ያው 2 ወር ከ3 ወር በኋላ ባንድ ወርም ጥምር 3 ወርም ጥምር ቆይተ በፈለከበት ጊዜ ያው መሸጥ ይችላል። ግን ያው እስከ የከረጢቱ ጠቀሜታው ለመግለጽ ነው እስከ 3 አመት ማቆየት ይቻላል ለሚለው። ስለዚህ አሁን ይሄ ኬሚካል ቢሆን ኖሮ አሁን ምን ያህል እኛ ላይ ምን ያህል እንት እንደሚያደርስ ያው የምታውቀው ነገር ነው። ጨምር እንግዲህ አሁን የሚፈልገው መጠን ማለት ያው ከረጢቱ ሚዛን ያህል 100 ኪሎ ግራም ደርሶልናል በቆሎ። እንግዲህ አሁን ዋናውና ወሳኙ አየር ማሳጣቱ ስራ እንግዲህ አሁን መጨረሻ የማሰር ስራ ነው የምንሰራው። እንግዲህ አሁን ወደ ማሰሩ እንሄዳለን። በመጀመሪያ ደረጃ ያው ሁለቱ ነጥለን ወደ ታች የማጠፍ ስራ አንድ ፕላስቲክ ለቀን ወደ ታች እናጥፋቸዋለን ሁለቱ። እዚህ ጋር ያው ትልቅ ጥንቃቄ ይጠይቃል። አየር ወደ ውስጥ እንዳይገባብን ያው ትልቅ ጥንቃቄ ያስፈልጋል። ይሄ አሁን ከታች የመጀመሪያው ፕላስቲክ ከታች ሰብሰብ አድርገን ስንሰበስበው ከታች ነው የምንጀምረው። ሰብስበን ሙሉ በሙሉ መሰብሰባችን ካረጋገጥን በኋላ ጠቅለን የማሰር ስራ እንሰራለን ማለት ነው። እዚህ ጋር በጣም ጥንቃቄ አድርገን ነው መሰራ ያለብን። የመጀመሪያው ፕላስቲክ ማሰሰራ ጨርሰናል። ሁለቱ እንደገና ወደ ላይ እንፈታለን። አንዱ ነጥለን ወደ ታች እንጠቀልለዋለን።
ይሄንን እንትን ስንል ከላይ አይደለም እንትን የምንሰበስበው ከታች ከስር ከስር ገብቷል። ይህን በደንብ ጠቅለል አድርገን ጥንቃቄ አድርገን እናስረዋለን። አየር ያለ መግባቱ ደግሞ ለማረጋገጥ ይህን እርግጥ ይሄ እንግዲህ አየር እንዳይገባ ጥንቃቄ ማድረጉ ያው ምናልባት ከበቆሎ ጋር የገባ የነቀዝ እንቁላል እንኳን ቢኖር ከ15 ቀን በኋላ ስለሚሞት ያው ብዙም ስጋት አይኖርብንም። ስለዚህ ፕላስቲኮቹ በዚህ መልኩ አስረን ጨርሰናል። ሁለቱም ፕላስቲኮች የሚቀጥለው ስራችን ያው ማዳበሪያ ላይኛው ማዳበሪያው እሱን ልክ በዛኛው መሰረት ከስር ጠቅልል አድርገን የማሰር ስራ እንሰራለን። ይሄኛውን ከረጢት ያው ልክ ፕላስቲኮቹ ባሰርንበት ሂደት አስረን ስራችን ማሰር ሂደቱ እዚህ መልኩ አጠናቀናል። መልካም አገረድ የፈረስ የሲሞንሽ አሬ በጣም ጠቃሚ ነው። ጠቃሚ ነገር ነው፣ ደስ የሚል ነው። እንግዲህ አሁን ከዚህ በኋላ ለምሳሌ ገበያን ብንወስድ ንጹህ በቆሎ እንደምንሸጥ እኔ እርግጠኛ ነኝ። በበኩሌ አጠቃላይ ዝርዝር ሁኔታውን ሁሉ ነገር አስረድተኛል። በጣም አመሰግናለሁ። ሳላመሰግን አላልፍም። ለምንድን ነው ዋናው ነገር ለሁሉም ጠቃሚ እንደሚሆን እኔም ደግሞ በተጨማሪ ለብዙ ሰው እንደማስረዳ እኔም ግልጸኛ ሆኜ አስረዳለሁ። በለቅሶም ሆነ በሰርግም ሆነ ይሄን ንጹህ በቆሎ ተጠቅማችሁ ነቀዝ እንዳይበላው የሚከላከል መሆኑን ሁሉ ነገር አስረድታችሁናል። ይሄን ሁሉ ለእኛ እኛ ቀርቶ ለእኛ ሳይሆን ለሁሉም ጠቀሜታውን አስረድተን ገበያን ወስደን በንጹህ ዋጋ እንደምንሸጥ ንጹህ ምግብ እንደምንበላ ሁሉ ነገርን አስረድታችሁናል። ለእናንተ ደግሞ አላህ እንትን ይበላችሁ፣ ጀዛችሁን አላህ ይክፈላችሁ። ሁሉን ያስረዳሃኝን ተቀብያለሁ። እኔ በጣም ደስ ብሎኛል። በጣም የሚስማማ ነው። አሁን ከዚህ በኋላ እንደዚህ ነው ማደርገው። እንግዲህ አቶ ናሲር አመሰግናለሁ። እንግዲህ አጠቃላይ የፒክስ አሰራሩና ሂደቱ አጠቃላይ በደንብ ተረድተኸኛል። እንግዲህ ይህንንም ደግሞ አጠቃላይ ላሉ አሁን በተለይ ችቦ ልማት ቡድን ነው ያንተው፣ ችቦ ልማት ቡድን ያሉ አባላት በጥቅሉ ያው ከአንተ ብዙ ትምህርት ይወስዳሉ ብለን እንጠብቃለን። እንደ ቀበሌም ደግሞ ከእናንተ ልማት ቡድን ለሌሎች ልማት ቡድኖች ትምህርቱ መስፋፋት እንዳለበትና እናንተም ለዚህ ጥረት ማድረግ እንዳለበት ጭምር ለማስረዳት ነው። ሌላው ስለ ፒክስ የት ይገኛል፣ እንዴት እናገኘዋለን የሚለው ነገር ምናልባት ካለ እኛም እንደ ቀበሌ ጽሕፈት ቤት እንደ ቀበሌ ግብርና ጽሕፈት ቤት እኛም ጋር ጥያቄው ማቅረብ ይቻላል። እኛ ወደ ወረዳ ግብርና አስተላልፈን መረጃው ያው በቅርቡ እንደሚገኝ ይህንን ለማሳሰብ ነው። እንግዲህ ጠዋት ያው ንጹህ ቦታ ስራው ስንጀምር ያው ንጹህ ቦታ አዘጋጅቻለሁ ብለኸኛል። ያው አሁን ይህንን ወደ ተዘጋጀለት ንጹህ ቦታ ወስደን እናስቀምጠዋለን ማለት ነው። እሺ፣ የተዘጋጀለት ቦታ እንውሰደው።